እግዚአብሔርን አስከፋ። እግዚአብሔርን ለጥቅም ብለ እንዳታስከፋ። እግዚአብሔርን ለስልጣን ብለ እንዳታስከፋ። እግዚአብሔርን ለስና ብለ እንዳታስከፋ። እግዚአብሔርን ለልብስ ብለ አባቴ እንዳታስከፋ። የዛን ቀን ቤት ላይ ማአት ይመጣል። በኢትዮጵያ ቤተ ክርስቲያን ውስጥ ችግር የፈጠረው የራሱ ተከታይ እያፈራ ያለ አገልጋይ ስለዛ እግዚአብሔርን የሚከተል ትውልድ የሚያፈራ መምህር ከተነሳ የኢትዮጵያ ቤተክርስቲያን የኢትዮጵያ ምድር ትፈወሳለች። ለምንድን ነው ኢትዮጵያ እርስ በራስ በዘረኝነት በጎሰኝነት እየተላለቀን ከሆነ የኔ ዘር ተነካ የኔ ተነካ ለምን ቢባል እየተነካ ያለችው ኢትዮጵያ መሆኑን አልገባችሁም? ዛሬ እነግራችኋለሁ። አስተሳሰባችሁ የሚቀየር ትውልድ አለ። አመለካከቱ የሚቀየር ትውልድ አለ። ዛሬ እግዚአብሔር እንዲያደርጋል ለምድሪቷ የማይመቸውን ያነሳል። ከሰለሞን በፊት ግን አዶንያስ ተወልዷል። ከተወለዱ ልጆች መካከል ታላቁ ማን ነው ካላችሁ አዶንያስ ነው። አዶንያስ ታላቅ ነው። 35 ዓመቱ ነው። ካሉ ልጆች ሁሉ ታላቁ እሱ ነው። ግን አንድ ነገር ማድረግ ይችላል። ዝም ብሎ ስልጣን ላይ መምጣት ይችላል። ግን አንድ ነገር አደረገ። ወዲያው ሰዎችን አስተካከለ፣ አከማችና ተረኛው ንጉሥ ነው። አረደ፣ አበላ። ከዛ አዶንያስ ነገሰ ተብሎ በሰፈሩ መወራት ተጀመረ። ይሄ ሲወራ ናታን ሰማ። ይኸው ስለ ሀገሬ ስለ ምድሬ ሲዶለት ስለ አንተ ሲዶለት አንተ ነገር ለማበላሽ ሲቀነባበር አንተን ለመግደል ሲዘጋጁ ከሰማይ ይሰማል። እግዚአብሔር ምክራቸውን ስንፍና ያደርጋል። በሚገርም ሁኔታ ደግሞ አንድ ንጉሥ ስልጣን ላይ እያለ ልጅ ንጉሥ መሆን አይችልም። ዳዊት መሞት አለበት አዶንያስ ንጉሥ እንዲሆን። ታውቃላችሁ፣ ለንብ ቀፎ ታውቃላችሁ፣ በአንድ ንብ ቀፎ ውስጥ አንድ ንግሥት ብታሉ ትቆየ። ሁለት ቆኑ ይገዳደላሉ። አዶንያስ ዳዊት እያለ ንጉሥ አይሆን መሆን አይችልም። የሚገርመው ነገር ግን የአዶንያስ መሸኮል የሰለሞንን ዘመን አፈጠነው። ዛሬ እነግራችኋለሁ፣ የእናንተን ነገር ለማበላሸት የሚፈጥኑ፣ የእናንተን ነገር ለመዝጋት የሚፈጥኑ ያንተን የክብር ዘመን ያፈጥናሉ። ዳዊት መንግስት ነው እስከዚህ ደቂቃ ድረስ። ግን እንደዚህ አለ፣ አሁን ተራው ግን አለ የሰለሞን ነው። አሁን ውሰዱና ቀቡልኝ፣ በእኔ ቦታ እሱ ሹሙልኝ አለ። ዘንድሮ እንደዚህ ይሆናል። በማን ቦታ እንደሆነ እንጃ፣ አንድ ሰው በክብር ሊቀመጥ ወዮ አላውቅም። አንድ ሰው ታች ያለ፣ አንድ ሰው የተጣለ፣ አንድ ሰው የተረሳ እግዚአብሔር ወደ ክብር ዙፋን የሚያሻግረው፣ ወደ ከፍታ የሚያሻግረው፣ ወደ ታየለት የሚያሻግረው አንድ ሰው እዚህ ጉባኤ አለ። አንዳንዱ እንዳለ አንተ ለምንድን ነው በመንገድ ላይ ልሳን የምታወራው አለ። እኔ አልኩ ከማንም ጋር መግባባት ስለማልችል፣ ከማንም ጋር መስማማ ስለማልችል፣ ከማንም ጋር ዝምድና መፍጠር ስለማልችል እነ ገብርኤል እነ ሚካኤል ይሻሉኛል። ዙቼር ያዛታ ኡርባህ ካቶር ያዛታ ሪያሼር ያባሳያል። ዛሬ እነግራለሁ ከዚህ በኋላ ከሰው ጋር የማይስማሙ ከእግዚአብሔር ጋር የሚስማሙ ከእግዚአብሔር ጋር አንድ የሚሆኑ ጀግኖች ይቀባሉ። ታውቃለህ፣ በሆድ ውስጥ ጽንስ ካለ፣ በሆድ ውስጥ መገለጡ ካለ፣ በውስጥ ውስጥ ራእይ ካለ እንደዚህ ያደርጋል። መስሪያ ቤቱንም ሩሼኒያ ዘካታ ዘነ መሻ ሩ ዘካቴ ሩሼኒያ ዛታ ሰዎች አንተ ምን አሞሃል እንዴ? አው አሞኛል። ዘቴሪያ ሻታ ወሪያ ታካታ አንተ ተበላሸ እንዴ? አዎ ተበላሽቻለሁ። ከዓለም ጋር አልስማማም፣ ከወሬ ጋር አልስማማም፣ ከገዳይ ጋር አልስማማም፣ ከአሳዳጅ ጋር አልስማማም። ራቻታ ራቦ ሴሪያ ሪያ ታካታ ዛሬ እነግራለሁ ጽንሳችሁ ይዘላ። ጥበበኛውን አዶንያስ አይቀድም። ስለ ጥበበኛው ላውራችሁ ወደ ኋላ ሄጄ የሳሙኤል መጽሐፍ ያወራል ስለ ጥበበኝ። ዳዊት 16ኛው ምዕራፍ ላይ ሄዳችሁ ማንበብ ትችላላችሁ፣ ማግኘት ትችላላችሁ።
ዳዊትን እግዚአብሔር ቀባው። የቀባው በነቢዩ በኩል ነው። ስለዚህ ዳዊት እየተንገራተ አብጊያን አገባ፣ ያችንም ሁሉንም አገባ። አንድ ቀን ግን የእስራኤል ሰራዊት ለሰልፍ ሄደ፣ ለጦር ሄደ። ዳዊት ሊዝናና ወደ ሰገነት ወጣ። ትኩር ብሎ የኦሪዮን ምስት አየ። አምጡልኝ አለ። አብሮ ገባ። ከሷት ወደ ቤት ሄደች። ከተገናኘ በኋላ አንድ መልእክት ነው የላከችው። ነገሩ ተበላሽቷል ብላ ጻፈችለት። ነገሩ ምን ሆኗል? ተበላሽቷል። ዳዊት ነውሩን ሊሸፍን፣ ዳዊት የሰራውን ክፋት አመጽ ሊሸፍን ወዲያ ወደ ጦር ሜዳ ደብዳቤ ጻፈ። ወዲያው ቀጥ አድርጎ ጻፈና እንደዚህ አለ፣ ቶሎ ብላችሁ ኦሪዮን ላኩልኛል። ኦሪዮን ከጠራ በኋላ የንጉሥ ቤት አስገባው። ከንጉሥ ጋር ምግብን በላ፣ መብል ሰጡት፣ ጠጣ፣ ብላ። አሁን እንዲህ አለው፣ ቤቴ ሄደ ተዝናና አለው። የፈለገው የሰራውን ስህተት ሊሸፍን እንጂ ኦሪዮን ሊያዝናና አይደለም። ልክ ኦሪዮን ወደ ውጭ ከወጣ በኋላ በረንዳ ላይ ተኛ። ከዛ ዳዊት አገር ሰላም ነው ብሎ ጠዋት ሲነሳ ኦሪዮ ደጃፍ ላይ ነው ያለው። ወዲያው እንዲያ ወደ ውስጥ አስገቡልኛል። ለምንድን ነው ሄደ ቤት የማትተኛው? ከምስት ጋር ተዝናና አልኩ፣ መብልን ላኩል፣ ይህን ሰደርኩል፣ ለምንድን ነው ያለ ርኮሰል። የእግዚአብሔር ታቦት ውጭ እያለ የእስራኤል ወታደሮች ለጦርነት ተሰልፎ እያለ ይሄን እኔ አላደርግም፣ ከቶ እግዚአብሔር ይሄን ከኔ ያርቅልኝ አለ። ከዛ በጣም ኮስተር አለና ቤት አስገብቶ በጣም አሰከረው። የተሻለ ስካር ካሰከረው በኋላ ወደ ቤት ይዳሉ። አሁንም ከቤት ቢያወጡት በረንዳ ላይ ተኛ። ያው ፕሮግራም ሲኖርብህ በረንዳም ተተኛ። በረንዳ ላይ ከተኛ በኋላ አንድ ነገር አለ። ዳዊት ሰማ፣ አየ። ሰውየውን ጠራውና እኔ ቆይ ይሄን ሁሉ አድርጌ የማታደርገው ምክንያት ምንድነው ስል ሰልፉ ሳይጠናቀቅ አልተኛም። እኔ የምዝናና ሳይሆን የምዋጋ የጦር አርበኛ ነኝ ነው። አዎ ኃያል ነበር ያለው። ጽኑ ኃያል ነው ይላል። በጣም ብርቱ ሰልፈኛ ነው። ጠራው። ወደ ቤት ካስገባ በኋላ ደብዳቤ ጻፈ። የኦሪዮን ታማኝነት ይሁን። ደብዳቤ ግጥም አድርጎ ሲጽፍ እንደዚህ ይላል፣ ወደ ብርቱ ሰልፍ ግቡ። ሰልፉ በበረታ ጊዜ ኦሪዮን ትታችሁ ሽሿል። ደብዳቤው ላይ የሚገርመው ነገር ግን መንገድ ላይ ከፍቶ አላነበበም። ለምን ቢባል ታማኝ ስለሆነ። አጠገብህ ላለው እንዲህ በለው፣ እግዚአብሔር በአንተ በኩል በለው ለሌላ ወንድም የሰጠውን መልእክት ለሌላ ወንድም አሳልፈ አትስጥ። ልክ የተጻፈ ደብዳቤ ይዞ መጣና ልክ ወዲያው ገለጠ፣ ሰጠው። አየ በጣም ሰልፉ ሲፏፏም አስገቡትና ወደኋላ ሸሹ። እንዲህ ብሎ ደብዳቤ ጻፉ፣ ጀግናው ወታደር ብርቱ የሆነው ኦሪዮ ሞቷል ብሎ ደብዳቤ ላኩለት። ይሄ ደብዳቤ ሲመጣ ሴትኛዋ ሀዘን ሳትቀመጥ ጠራት። ሀዘን አልቅሳ ሳትጨርስ ወደ ቤተ መንግስት ተጠራች። ልክ የጸነሰችው ነገር ተሸፍኖ ቤተ መንግስት ላይ ከሞተ በኋላ የሚጠይቀው የለም ዳዊትን። ግን ሳትሞት ኦሪዮ ሳይሞት እችን ቢወስድ ኖሮ እስራኤል ሁሉ ያምጽበታል። መንግስቱን ላለማጣት እግዚአብሔርን አስከፋ። እግዚአብሔርን ለጥቅም ብለን እንዳታስከፋ። እግዚአብሔርን ለስልጣን ብለን እንዳታስከፋ። እግዚአብሔርን ለዝና ብለን እንዳታስከፋ። እግዚአብሔርን ለልብስ ብለን አባቴ እንዳታስከፋ። የዛን ቀን ቤት ላይ መዓት ይመጣል። ልክ ወዲያው ይህን ነገር ከሰራ በኋላ ከጨረሰ በኋላ አመጣት፣ ጸነሰች፣ ወለደች። እግዚአብሔር ልጁን ቀሰፈው፣ መታው። ዳዊት ይምረው ከሆነ ብሎ ገብቶ አለቀሰ። መጮው ጀመረ። እግዚአብሔር ፊት ማረው እያለ ማልቀስ፣ ልብሱን ቀዶ ክብሩን ጥሎ እኔ ነኝ ብሎ ጮኸ። እግዚአብሔር ግን አልሰማው። ለምን ይመስላችኋል ያልሰማው? ይሄ ልጅ ቢወለድ የሚጠራው በኦሪዮ ነው። መንግስት ኦሪዮ የኪዳን ህዝብ አይደለም፣ የተቀላቀለ መጻተኛ ነው። ስለዚህ እግዚአብሔር አንድ ነገር ያደርጋል። ዳዊት ስቶ የገባውን መስመር እግዚአብሔር በሆነ ነገር ያስተካክላል። ዛሬ እነግራችኋለሁ፣ ሳታውቁ ከገባችሁበት እግዚአብሔር ያስመልጣችኋል። እግዚአብሔር ያስመልጥሻል። ዛሬ እርግጠኛ ሆኜ እነግራለሁ፣ አንድን ሰው እግዚአብሔር ይታደጋል። ምንም ይሁን ማንም፣ መጀመሪያ የተወለደ ልጅ የሚቆጠረው ለወለደው ሳይሆን ለመጀመሪያው ባል ነው። ለዛ ነው የኦሪዮ ምስት ነው የሚለው መጽሐፍ ቅዱስ። ልክ ወዲያው
ልጁን እግዚአብሔር ከገደለ በኋላ ለዳዊት ለመንገር ፈሩ ተንቀጠቀጡ ከዛ አሁን ሳይሞት እንደዚህ የሆነው ዳዊት ልጁ ሳይጠፋ እንደዚህ ያለቀሰው ዳዊት ልጁ ከመወጣ በኋላ ምን ያደርግ ይሆን ብለው ተጨነቁ ከዛ ነገሩት ሲነግሩት ብድግ አለ ልብሱን አራክፎ ያቃላ የምን ደሞዝ እንደሆነ ያጥያ ደሞዝ ሞት እንደሆነ ያቃል ወዲያው ልብሱን አርገፈርገፋ አድርገው ልብሱን ቀየረና እግዚአብሔር አዋቂ ነው አለ ልክ ዳዊት እግዚአብሔር አዋቂ ነው ስል ከእግዚአብሔር ጋር ግን ጨርሶ ነው የወጣው ያልጨረሰውን ጉዳይ እግዚአብሔር ጋር ሲጨርስ እግዚአብሔር በልጁ አካካሰ ልክ ባላንስ ነገሩ ከተስተካከለ በኋላ ነግሩ ቦታ ከያዘ በኋላ ዳዊት እንደገና ሲንበረከክ እግዚአብሔር እንደዚህ አለው ንጉስ ከዚች ሴት እሰልካለሁ አለ የሚወለደው ንጉስ ምድርን ይመራል የሚወለደው ንጉስ የተበላሸውን ያስተካክላል የሚወለደው ልጅ ስሙ ሰለሞን ይባላል ብሎ እግዚአብሔር ጠቢብ እንደሚሰጠው ነገረው ዛሬ እነግራለሁ ከወደቃችሁበት ያነሳችኋል ከሳታችሁበት ያነሳችኋል መስመሩን ያስተካክልላችኋል ከዛ እንደዚህ ይሆናል የመፍትሄ የሆነ ወንጌል በእናንተ ይከብራል መጽሐፈ ነገስት ቀዳማዊ ላይ ስትመጡ የሚገርመው ነገር ከዚህ ኃጢያት የተነሳ የዳዊት ልጆች እርስ በርስ ተላለቁ ምራፍ 13 ላይ ላችሁ ስታነቡ ሁለተኛ ሳሙኤል ምራፍ 13 ላይ ላችሁ ስታነቡ እህቱን ወንድም ይወደፈረ የዚህ ደሞዝ ነው የዚህ ውጤት ነው እርስ በርስ ያኛው ግብዣ ለጋብዛ አባቴ ደስ ያለ ግብዣ የሚጣፍጥ ግብዣ ላሰናዳ ወንድሜ መጥቶ በግብዣው ላይ ይገኝልኝ አለ አንተ ተገኝልኝ አላለው ንጉስ ከተገኘ ከአብሮት ወታደር ይገኛል ስለዚህ አንድ ነገር አደረገ ተው አንተ አትገኛለ አንተ ላይ መጭ ይችላል ግን አለ ወንድሜ ላክልኛለው ለካ ሊያርድ እየተሰናዳ ነው ሊያጠፋ እየተሰናዳ ነው ልክ ወደ ወንድሙ ከመጣ በኋላ አንገቱን ቆረጠ ሸሸ ልክ አዶንያስ እየሄደ ያለው በዚህ ወይ ነው በአብሴሎም ወይ ነው ምንድነው የሚያደርገው ብትሉ የራሱ የሆነ መንግስት ያስተካከለው የራሱ የሆነ መንገድ ያቀናጀ ነው የራሱ የሆነ ነገር ያስተካከለ ነው በቤተ ክርስቲያን ውስጥ አሁን በኢትዮጵያ ቤተ ክርስቲያን ውስጥ ችግር የፈጠረው የራሱን ተከታይ ያፈራ ያለ አገልጋይ ስለበዛ ነው እግዚአብሔርን የሚከተል ትውልድ ከበዛ እግዚአብሔርን የሚከተል ትውልድ የሚያፈራ መምህር ከተነሳ የኢትዮጵያ ቤተ ክርስቲያን የኢትዮጵያ ምድር ትፈወሳለች ለምንድን ነው ኢትዮጵያ እርስ በራስ በዘረኝነት በጎሰኝነት እየተላለቀን ከሆነ የኔ ዘር ተነካ የኔ ብሔር ተነካ ነው ለምን ቢባል እየተነካ ያለችው ኢትዮጵያ መሆኑን አልገባቸውም ዛሬ እነግራቸዋለሁ አስተሳሰባቸው የሚቀየር ትውልድ አለ አመለካከቱ የሚቀየር ትውልድ አለ ዛሬ እግዚአብሔር እንዲያደርጋል ለምድሪቷ የማይመቸውን ያነሳ ስለዚህ ይህን ሁሉ ጥፋት ሲሰሩ ይህን ሁሉ ሲያደርግ ዳዊት ግን ልጆቹን አልተቆጣም አንድ ጊዜ እንዲህ አለ አሁን እወርሳለሁ አኪጦፌል የሚባል የምክር ክፉ ጥግ መካሪ እንደዚህ አለ ዛሬ ማታ ብንነሳ አለ ዳዊት የት ጋር እንዳላውቃለሁ ሄደን እንማርከዋለን አለ ዳዊት ሸሽ ይላል ከቤተ መቅደስ ወጣ ከቤተ መንግስት ወጣ ልክ የሚገርመው ደግሞ የዳዊት ሀያላኖች አሉ ከሀያላኖች መካከል ግን አንድ አለ ክፉ አንድ አለ ከሳኦል ዘመን ጀምሮ የነበረ ልክ ወዲያው ምን አደረገ የማይገደለው ዳዊት እንደዚያ ልጄን እንዳትገለው አደራለሁ ልጄን እንዳትገል እንደሚገል ያውቃል እንዳትገላለሁ የሚገርመው ነገር ጭንቅላቱ ላይ ያለው ጸጉር ረጅም ስለሆነ ጸጉሩን ያዘና እሾህ ላይ ተንጠለጠለ ይላል መጣና ወጋው ይላል ገደለው ተንጠልጥሎ አይደለም የሞተው ተወቅቶ ነው የሞተው ገደለው ከገደለው በኋላ ዳዊት ለልጁ አለቀሰ ታላቅ ልጁ ነው ለስልጣን የሚጣበቅ ልጁ ነው ይሄ ሁሉ ዘመን ካለፈ በኋላ ነው ሰለሞን የተወለደው ሰለሞን ከተወለደ በኋላ ከሰለሞን በፊት ግን አዶንያስ ተወልዷል ከተወለዱ ልጆች መካከል ታላቁ ማን ነው ካላችሁ አዶንያስ ነው ከተወለዱ ልጆች ውስጥ ትልቁ የሚባለው አዶንያስ ነው አሁን ስለዚህ ልነግራችሁ ነው አዶንያስ ታላቅ ነው 35 አመቱ ነው ካሉ ልጆች ሁሉ ታላቁ እሱ ነው ግን አንድ ነገር ማድረግ ይችላል ዝም ብሎ ስልጣን ላይ መምጣት ይችላል ዝም ብሎ መሪ መሆን ይችላል ግን አንድ ነገር አደረገ ወዲያው ሰዎችን አስተካከለ አከማችና ወደ ኬብሮን ጉዞ አደረገ ስሙ እዚህ ጋር የአጌትም ልጅ አዶንያስ ንጉስ ሆናለው ብሎ ተነሳ ሰረገሎችንም ፈረሰኞችንም በፊቱ የሚሮጡ 50 ሰዎችን አዘጋጀ አባቱ ከቶ በህይወት ሳለ እንዲህ ለምን ታደርጋለ ብሎ አልተቆጣውም ነበር እርሱ ደግሞ እጅግ ያማረ ሰው ነበር ካሉት ደግሞ ቆንጆ እሱ ነው ካሉት መካከል ጥሩ የሚባለው እሱ ነው የሚገርመው ነገር ግን
ተንኮለኛም እሱ ከዛ ብድግ አለና እንደ ያለ ተረኛው ንጉስ እኔ ነኝ ተረኛው መሪ እኔ ነኝ አሁን እኔ ነኝ መልእክቶ ብሎ ሰው አከማቸ ለአባቱ ሳይናገር ለካህና ሳይናገር ለሱ የሚመቹትን አዘጋጀ ለሱ የሚመቹትን 50 ሰው አዘጋጀ ወዲያው ለንግስና ሄደ አንድ ነገር አደረገ ኑ ኑ ከኔ ጋር ጉረዱ ኑ ከኔ ጋር ምንድነው አዶንያስ ነገሰ ብሏል አረደ አበላ ከዛ አዶንያስ ነገሰ ተብሎ በሰፈሩ መወራ ተጀመረ ይሄ ሲወራ ናታን ሰማ ዛሬ ማታ ነግራለሁ ስላንቺ ሲወራ የሚሰማ የናዝሬቱ ኢየሱስ አለ ወዬ ወዬ እው ስለ ሀገሬ ስለ ምድሬ ሲዶለት ስላንቺ ሲዶለት አንተ ነገር ለማበራሽ ሲቀነባበር አንተ ለመግደል ሲዘጋጁ ከሰማይ ይሰማል እግዚአብሔር ምክራቸውን ስንፍና ያደርጋል ስንፍና ሆኗል አሜን ነው ወይ አጠገባለሁ ምክራቸው ስንፍና ሆኗል በል እህ መጽሐፈ ነገሥት ቀዳማዊ ምዕራፍ 1 ከቁጥር 5 ጀምሮ ያለው ነው ያወራው ያለው ከጹል ልጅ ከኢዮአብና ከካህኑ ከአብያታር ጋር ነበር እርሱም አዶንያስ ተከትለው ይረዱት ነበር ነገር ግን ካህኑ ሰዶቅያ የዮዳሄ ልጅ ባናስ ነብዩ ናታን ሳሚ ሬስም የዳዊትን ሃያላን ከአዶንያስ ጋር አልነበሩም ታቃለ እዚህ ጋር ያሉትን ሲወስድ ሃያላን ግን ከሱ ጋር አልወጡ ከባዱ ነገር ሃያላን ሲሰለፉብህ እንጂ ምናምንቴው ሲሰለፉብህ አይደለም ምናምንቴ የተሰለፈ ከሆነ የተቀባ ማቆም አይችልም ታቃለ የምናምንቴው ሰልፍ የምናምንቴው ትብብር የምናምንቴው እገዛ የምናምንቴው መደመር የሃያላንን ከስ ማቆም አይችልም ዛሬ እነግራለሁ ሃያሉ የሆነው ኢየሱስ ካንተ ጋር ነው እነዚህ ሃያላን ዝም ብሎ ሃያላን አይደለም እኮ ዳዊትን ማለት ነው በጥበብ ያዳነው በጥበብ ዳዊትን ያዳነው እኮ ምን ዳልታቃለ አንድ በዚህ ከተማ ባላፍታል አለ ትልቅ አፍታም ነው አንድ ደሃ ነበር ያ ደሃ አንድ በግ ነበረችው ይሄ ግን ብዙ ነበረው እና ከነዚህ መካከል ያ ባላፍት አንድ ገን እንግዳ መጣበታል እሺ እንግዳ ከመጣበት በኋላ ያ ደሃ አንድ በግ ነበረችው ያቺን በግ ወስዶ አረደና እንግዶቹን አሰናዳ ብሎ ነገረው እንዴ አረለ ያ ሰው መገደል አለ በስል አንተ ራስህ ነው እንደዚህ አይነት ሃያላን አብሮት አልወጡ እንደዚህ አይነት ብርቶች አብሮት አልወጡ አዶንያስ ምናምን ጥያ ስለሆነ ጥበበኛውን ሰለሞን ሊቀድም አይችልም ሰለሞን ምራፍ 3 ላይ አይደለም ጥበበኛ የሆነው ሰለሞን ጥበበኛ የሆነው ከናቱ ማህፀን ጀምሮ መጽሐፍ ቅዱስ ምራፍ 1 ላይ ያወራል አንተ የተቀባው ዘይት የተደፋ ቀን አይደለም አንተ ወንጌላዊ የሆንከው የሆነ ሰው ትንቢት የነገረ ቀን አይደለም አንተ የወንጌል ተረኛ የሆንከው ከናቱ ማህፀን ጀምሮ እግዚአብሔር የለየ ቀን ነው ዛሬ እነግራለሁ አንድ ሰው ላይ አደገኛ ፕሮግራም ያዘበታል ዶክተር አቢ ፓርላማ ላይ መጣና በራይ 7 አመት ልጅ ይያሉ አለ እናቴ ትነግረኝ ነበር የኢትዮጵያ ንጉስ እንደሞት ትነግረኝ ነበር እና አሁን ንጉስ ሆንኩኝ አለ በታይሊንድ ደስ ይለኝ ነበር ታቃላችሁ ትንቢት የነገሩክ ላይ ኖሩ ይችላል አንተ ግን ተራ ሲደርስ ጊዜ ሲደርስ እኔ አላውቅም ለአንድ ሰው ዛሬ ተራው ደርሷል ለአንድ ሰው ሰዓቱ ደርሷል ለአንድ ሰው ጊዜው ደርሷል እርግጠኛ ሆኜ ነግራለሁ የክብር የውደት ካባ ካንተ ይወልቅና የክብር ካባ ዘንድሮ ትለብሳለህ እየገባችሁ ነው ማውራው ልክ ወዲያው ቆል ወዲያው እነዚህ ሃያላን አብሮት አልወጡ ሄዶ ምድሪቷ ላይ ማስጨፈር ጀመረ ጥሩምባ ማስነፋት ጀመረ ልንገር ቀድሞ ስላወራ አይቀድም ንጉስ ነኝ ስላለ ንጉስ መሆን አይችልም በነገራችን ላይ የንጉስ ልጅ መሆን ንጉስ ያደርግም መመረጥ ነው ንጉስ የሚያደርገው ጴንጤ መሆን ነብይ ያደርግም ጴንጤ መሆን ወንጌላዊ ያደርግም ጴንጤ መሆን አስተማሪ ያደርግም መመረጥ ነው አገልጋይ የሚያደርገው መመረጥ ነው የተቀባ የሚያደርገው ዛሬ እነግራለሁ ለአንድ ሰው ተራው ደረሰ አንዳንዱ ታቃለ ጴንጤ ዛሬው ዛሬ ነብይ መሆን ይፈልጋል
አይቻልም። እንዴ ጴንጤ ስለሆንክ አገልጋይ ነህ ማለት አይደለም። የአገልግሎት ዘርፍ ብዙ ነው። አንዳንዱ እንደዚህ ይላል፣ ለምንድን ነው መድረክ ማይሰጠኝ? እኔ አገልጋይ አይደለሁም ትላለህ። አገልጋይ ነህ፣ አሸር ነህ። አገልጋይ ነህ፣ ፋይናንስ ክፍል ነህ። አገልጋይ ነህ፣ ጽዳት ክፍል ነህ። ለሁሉ ደረጃ አለው፣ ለሁሉ ልክ አለው። ሁሉም የጸሎት ቡድን መሆን አይችልም። ሁሉም ፓስተር መሆን አይችልም። ሁሉም ወንጌላዊ መሆን አይችልም። ሁሉ ዘማሪ መሆን አይችልም። ሁሉ መሆን አይቻልም። መሆን የሚቻለው የተቀባህበት ዘርፍ ላይ ነው። ስለዚህ አዶንያስ ንጉሥ ነኝ ስላለ ንጉሥ አይደለም። በሚገርመው ሁኔታ ደግሞ አንድ ንጉሥ ስልጣን ላይ እያለ ልጅ ንጉሥ መሆን አይችልም። ዳዊት መሞት አለበት አዶንያስ ንጉሥ እንዲሆን። ታውቃላችሁ፣ የንብ ቀፎ ታውቃላችሁ። በአንድ ንብ ቀፎ ውስጥ አንድ ንግሥት ብታ ነው የምትቆየው። ሁለት ቆኑ ይገዳደላሉ። አዶንያስ ዳዊት እያለ ንጉሥ መሆን አይችልም። ሰለሞንም ዳዊት እያለ መቅደም አይችልም። ስለዚህ ተራውን እየጠበቀ ነው። የሚገርመው ነገር ግን የአዶንያስ መሸቆል የሰለሞንን ዘመን አፈጠነው። ዛሬ እነግራችኋለሁ፣ የእናንተን ነገር ለማበላሸት የሚፈጥኑ፣ የእናንተን ነገር ለመዝጋት የሚፈጥኑ ያንተን የክብር ዘመን ያፈጥናሉ። ታውቃለህ፣ አዶንያስ ማለት ዳዊት እስከሚሞት ቀን ድረስ ሰለሞን ዝም ብሎ ይጠብቅ ነበር እያሞቀ አዶንያስ ባይነካካ። አንዳንዱ የሚነካካ ለምን እንደሆነ አልገባህም። አንዳንዱ ለምን እንደሚገፋ ወተት ካልተናጠ በቀር ቅቤ አይወጣው። የተቀባ ካልተነካ፣ የተጠራ ካልተቀባ ነገሩ አይገለጥም። ዛሬ እነግራለሁ፣ የነካኩ ወደ ክብር ሊገፉ ነው። ለመነካት ካልተመቸ ወይ ሰው ይንካ ወይ እግዚአብሔር ይንካ። እግዚአብሔር ምስክሬ እኮ ነው የምላችሁ። ወይ ሰው ይንካ ወይ እግዚአብሔር ይንካ። እግዚአብሔር ከነካ ወደ ክብር ነው፣ ሰው ከነካ ወደ እግዚአብሔር ነው። ዛሬ እነግራለሁ፣ በሁሉም አቅጣጫ በሁሉም አቅጣጫ አንድ ሰው ወደ ክብር ይገባል። ግብዣ እያበላ አርዷል እኮ። ከዛ ናታን ሰማ፣ ሮጦ መጣና እኔ ምልሽ አለ፣ አዶንያስ እኮ እዛ እየነገሰ ነው፣ ምንድነው ዝም የምትያለ? ምን አልከኝ? አዶንያስ እየነገሰ ነው፣ እኔ የእስራኤል ንጉሥ ነኝ ብሎ እዛ በዳዊት ከተማ ላይ እያስወራ ነው። እና እንዴ ባለፈው ምን አለሽ? ንጉሱ ተረኛው ንጉሥ ከእኔ ቀጥሎ ልጅ ሰለሞን ነው አላለም? እንደ እና አንቺ ግቢ እኔ እደረባለሁ፣ አንቺ ብቻ ከዛ እኔ እገባለሁ አለ። እሷን ቀድሞ ልኮ። በነገራችን ላይ አንድ ንግሥት ወደ ንጉሥ ስትገባ ፍቃድ ያስፈልጋል። ለእሷ ግን ፍቃድ አያስፈልግም፣ የንጉሥ እናት ናት። ታውቃላችሁ፣ አንዳንድ ትላልቅ ባለስልጣናቶች አሉ፣ ኬላ ላይ ሲመጡ ሹፌሩ ዝቅ አድርጎ መስታወት ያሳያል። ከዚህ በኋላ የማይፈተሽ የተቀባ ሰው አለ እያልኩ ያለውን ዘመን የተቀባ ሰው ዘመን ስለሆነ ጊዜው የተቀባ ሰው ስለሆነ በምትሄድበት ሁሉ አያስቆሙህም። በምትሄድበት ሁሉ መንገድ ይለቀቅልሃል። ልክ እኮ ያ ባለስልጣን መጥቶ ብትነካካው ቶ ብሎ እምቢ ካል አስገባው ነው የሚለው። ግባ እዚህ መኪና ውስጥ እምቢ ብትል ይወርድልሃል። ውስጥ ያለው ተይታጠቀ ነው፣ ዝም ብሎ አይመራም። አንተን የሚጠብቅ ልክ መጠና ግቢ ሲላት ግቢ እያለ ያለው ነቢይ እኮ ነው። ዝም ብሎ ሰው አይደለም ግቢ እያለ ያለው። ትላንት የሰማ መልእክት አለ፣ ዳዊት ያማከረው ጉዳይ አለ። የዳዊት ጀግና አማካሪ ነው ይሄ። እንደዚህ ያለ እኔ አውቃለሁ የዳዊትን ልክ። ዳዊት ከቃሉ ዞር አይልም። አንቺ ግቢ እኔ እከተልሻለሁ አለ። ዞር ዞር ብላ ገብታ ስታወራ እንደዚህ ያለ፣ አዶንያስ እኮ እዛ እየነገሰ ነው። አዶንያስ ነግሻለሁ ብሎ እያወራ ነው። አዶንያስ ስለ ንግስናው እየተናገረ ነው። ፖስተር እያስለጠፈ ነው። ምንድን ነው? ማን ነው ያለው? ማን ነው ያለው? እንደዛ ከእኔ ቀጥሎ የሚነግሰው ሰለሞን ነው። ከእኔ ቀጥሎ የሚነግሰው ሰለሞን ማለት ሰላም ማለት ነው።
እና ማን አለ በር ላይ ብሎ ሲጠይቅ በር ላይ ለካ ደጋፊ ነው ያለው። ከዛ ናታን አለ አስገቡልኛል እና አሁን አለ ጥራቸው። እና ማንን? ሀያላንን ጥራልኝ። የበቅድሙ የጠሩትን ከአዶንያስ ጋር ያልሄዱ ሀያላን አሉ እና እነሱን ጥራልኝ። ከኔ አለ ከኔ ማሳ እህል አምጣ፣ ከኔ ማሳ በሬዎችን አምጣ፣ ከኔው ወይን አምጣ፣ ከኔው ዘይቱ ዘ እና በዳዊት ቦታ የተተካው ሰለሞን ነው ብላ አውጃሉ። ወይኔ አልገባም እያልኩ ያለሁት አዶንያስ እዛ ንጉሥ ነኝ እያለ ነው። አዶንያስ ሺህ ዓመት ይንገስ እያሉ በህይወት ይኑር እያሉ ነው። እዚህ ጋር ደግሞ ዳዊት እንደዚህ ይላል፣ የእኔ ወንበር የሚገባው እያለ ነው። እኔ እነግራችኋለሁ፣ ስላስወሩ አይደለም ስላወራልህ ነው። ዛሬ እነግራለሁ፣ አንድ ሰው እግዚአብሔር ወዳየለት፣ እግዚአብሔር ወዳወራለት ወደ ክብሩ ዙፋን ይገባል። በኋላ በሎ ቤተ ክርስቲያን የክብሩ ማደሪያ ናት። ልክ የሚገርመው ነገር መጣና እንደዚህ ሲል ከእኔው አድርጉ ለሱ አለ። ሰለሞን እኮ የራሱ የናጠጥ ሀብት አለው። አባትዮው እንዲህ አለ፣ መች ከኔ እጅ ይወጣል? መች ከኔ ሸሸ? ከኔ ጋር አይደል ያለው? አዎ፣ የኔን ሁሉ ለሱ እረዷል እና በሰለሞን በዳዊት ቦታ ብላችሁ አውሯል። ያኛው እኮ ነገስኩ ብሎ ነው ያስወራው፣ ይሄኛው ግን ከነ ወንበሩ ነው። ዘንድሮ ስላንተ ሲያነሱ ከነ ማዕረጉ ነው። ወይኔ አልገባም፣ ከነ ማዕረጉ ነው። ከአንተ ላይ ማዕረጉን አንስተው በልጥል አይጠሩህም። ከዚህ በኋላ እግዚአብሔር አምላክ ከአንተ ጋር እንዳለ ያውቁ ዘንድ፣ ከአንተ ጋር እንዳለ ይመለከቱ ዘንድ ከነ ማዕረጉ በሙሉ አፍ ይጠሩሃል። መልእክት አለኝ። እግዚአብሔር ምስክሬ ነው። እንደ ቀድሞ ወራት አይጠሩህም። እንደ ትላንትናው እንደ ተራ ነገር አይጠሉህም። የሆነ ነገር እንትን አይሉህም። ለምን ቢባል ዘመኑ ያንተ ነው፣ ተራው ያንተ ነው። እኔ ቅድም ብያችኋለሁ፣ የሮጠ ሁሉ ስለተቀመጥክም አትቀደምም። ስለሮጡ አይቀድሙህም፣ ስለተቀመጥክም አትቀደምም። የሚያስቀድም የእግዚአብሔር ክብር፣ የሚያስቀድም የእግዚአብሔር እሳት፣ የሚያስቀድም የእግዚአብሔር ሞገስ ዛሬ አንድ ሰው ላይ ያርፋል። ሰሞኑን የገጠመኝን አንድ ልንገራችሁ። አንድ ቴዎሎጂ ተምርሃል አለኝ። ታሽቶሎጂ ተምሬያለሁ አልኩት። ቴዎሎጂ ሽለኝ ታስቶሎጂ አሉ። ታሽቶሎጂ ምን እንደሆነ ስል ታሽቶ ማምለጥ አሉ። አሜን ነው ወይ? አጠገብ ላለው ከቴዎሎጂ በሎ ታሽቶሎጂ ቀድማል። እና አስታሽቶሎጂ ክፍሎቹ ምንድን ናቸው? ስለዚህ አንደኛ አው መጠላት፣ ሁለተኛ መገፋት፣ ሶስተኛው ማኩረፍ፣ አራተኛው ማልቀስ፣ አምስተኛው መጸለይ አልኩት አለ። እነዚህ የእሱ ፓርት ናቸው። እና ያልታሸ ጣውላ ወዛ አይወጣውም አልኩት አለ። አው ያልታሸ ጣውላ ገና ሲቆረጥ ጮሆ ብሎ ቫርኒሽ ተቀብሎ ብሎ ከዛን በኋላ ፑልፊት ይሆናል፣ ወንበር ይሆናል። እና ምንድን እሱ ነው ታሽቶሎጂ ነው እንዴ? እና አሁን አንተ ምንድን ነው ብትል፣ እኔ ወንበሮም ክርስቶስ ተቀመጠብኝ። እና ዛሬ እነግራችኋለሁ፣ እየታሻችሁ ያላችሁ፣ እየተገፋችሁ ያላችሁ፣ እየተጠላችሁ ያላችሁ፣ ስማችሁ እየጠፋ ያላችሁ፣ ደስ ይበላችሁ። ይሄ የታሽቶሎጂ መንገድ ነው። ወደ ክብር ትገባለህ። በዓለም ሳላችሁ መከራ እንጂ ብፌ አለ አልተባለ። መከራ ክፍል 1፣ መከራ ክፍል 2፣ መከራ ክፍል 3 እያለ ይሄዳል እስከ ቀብር ድረስ። ወይ ለመዘመር ኃይል አለ፣ ለመጸለይ ኃይል አለ፣ ለመስበክ ኃይል አለ፣ ለሁሉ ኃይል አለ። እግዚአብሔር አቅሙ ናቸው። አዶንያ ስለ ጆጎለ ዳዊት አፍጥ ነው። ዘንድሮ ለአንዳንድ ጉዳይ ይጻፍላል፣ ፈጣኝ ነው።
ታቃለ ባትፈልግም ብትፈልግም ዘንድሮ አስቸኳይ ነገር የሚጻፍላቸው ሰዎች አሉ። የሆነ እንደዚህ እንደዚህ ያለ አይደለም የምትልበት ተሳ የምትልበት አልፋ የምትልበት እግዚአብሔር ስላንተ ደብዳቤ ያጽፋል። ታቃለች አንዳንድ መኪና ላይ ይለፍ የሚል ጽፋል። ሳሚ ይለፍ ሚሊዮን አታቆም ማለት አታቆም በቀለቡ ነው ይለፍ። ለአፍሪካ ዩኒየንም ሲሄድ ፍተሻለም ግባ ለምን ዶታ ዩኒየን ሲሄድ ግባ ዩኒየንም ሲሄድ ግባ ለምን ዶታ ካለ ወዱ የግለሰብ ሳይሆን የመንግስት ነው። ታቃለ ተከራክሮ ካቆም ግጭት የሚሆነው ከመንግስት ጋር ነው። ማንንም ደግሞ ከመንግስት ጋር መጋጨት አይፈልግም። ዳዊት መንግስት ነው እስከዚህ ደቂቃ ድረስ ግን እንደዚህ አለ። አሁን ተራው ግን አለ የሰለሞን ነው አሁን ወሰዱና ጣቡልኝ በኔ ቦታ እሱ ሹሙልኝ አለ። ዘንድሮ እንደዚህ ይሆናል። በማን ቦታ እንደሆነ እንጃ አንድ ሰው በክብር ሊቀመጥ ነው። ወይዬ አላውቅም። አንድ ሰው ታች ያለ አንድ ሰው የተጣለ አንድ ሰው የተረሳ እግዚአብሔር ወደ ክብር ዙፋን የሚያሻግረው ወደ ከፍታ የሚያሻግረው ወደ ታየለት የሚያሻግረው አንድ ሰው እዚህ ጉባኤ አለ። አጠገብላለሁ እንደ ዘመን መጣ ብለው ድገምና ዘመን መጣ ወይ በእግር መሄድ ሰለቸው አለ ድካም ሰለቸው አለ እዚህ መሄድ ሰለቸው አለ ካለ ጃንሰ እግዚአብሔር እንደዚህ ያደርጋል። አስቸኳይ ደብዳቤ ያጽፍላ። ኤው ትዝ የሚላችሁ ከሆነ በግብጽ ምድር የእስራኤል ልጆች ቁጭ ብሎ ሳለ ፈርዖን አለቅም ሲል እግዚአብሔር ትዋንና ቅማል የሚባል ነገር ላከ። አሁን ወንበር ስጡኝ እስኪ አንድ ወንበር ዝም ብላችሁ ለምሳሌ ተባረክልኝ። ሰውየው ንጉስ ነው። ጽድት ያለ ልብስ ለብሶ እንደዚህ ዘንድሮ እግዚአብሔር እንደዚህ ያደርጋል። ጠላትን ዝም ብሎ ያሳክከዋል። አላውቅም ስላንተ ጉዳይ ስላንቺ ጉዳይ እግዚአብሔር ዘንድሮ ከሳሽሽን ጠላትን ያሳክከዋል። ያንተ ነገር እስኪጨርስ ድረስ ያሳክከዋል። ያንተ ነገር እስኪፈጸም ድረስ መቀመጥ ይከለክለዋል፣ መቆም ይከለክለዋል። እዚህ ክሩን ያሳክካል፣ እዚህ ያሳክከዋል፣ እዚህ ያሳክከዋል። ያንተ ነገር እስኪጠናቀቅ፣ ያንቺ ነገር እስኪያልቅ ድረስ እግዚአብሔር እንቅልፍ አይፈቅድለትም፣ መቀመጥ አይፈቅድለትም። ዘንድሮ ያንተ ነገር ይለቀቃል። ዋናው ይከፍታል። ኦፎል እያልኩ ያለሁት እየገባችሁ አይደል? ሰውየው ማለት ነው ያንተን ጉዳይ ይዞ ያንቺን ጉዳይ ይዞ እንደዚህ መቀመጥ አይችልም፣ እንደዚህ ማለት አይችልም፣ እንደዚህ ማየት አይችልም፣ እንደዚህ ማለት አይችልም። ዘንድሮ እግዚአብሔር ስላንቺ ጉዳይ ስላንተ ጉዳይ እንቅልፍ ይነሳዋል፣ ሰላም ይነሳዋል፣ እረፍት ይነሳዋል። እንደ እግዚአብሔር ነቢይ ይናገራለሁ፣ ያንተ ነገር አይቆይም፣ አይዘገየም። ቆይ ቁጭ በል። ከዛ ሰውየው ተኛለሁ ብሎ ወደ መኝታ ክፍል ይሄዳል። የነጌታ ቸረደር እንቁራሪትን ላከ ይያለች። እንቁራሪት ፍራሽ ውስጥ አይደለም የገባችው፣ አምሶላ ውስጥ ገብታለች። ሰውየው ገለጥ ሲያደርግ እንቁራሪቱን ይትላለች። ልቀቅ ልቀቅ፣ ያስከውን ልቀቅ፣ አቤት ልቀቅ። ዘንድሮ እግዚአብሔር እንደዚህ ይላል፣ በዚህም ያንተን ነገር ያንቺን ነገር እግዚአብሔር ያስለቅቃል። አይተኛትም። አጠገብ ያለው ያንተ ጉዳይ ሳያልቅ በል።
በቃ ይተኛ። ከዛ እንዳለ ሻወር ገባለው በእና ሻወር ገባለው ዋክ ፈቱል ይዝን ዋው ከለር ቀይሮ እንደዚህ ነው ሳትለቅ አትገባም ሻወር እስከዛት ይሸታል ይላል። ዘንድሮ እግዚአብሔር አላውቅም እኔ ለምን እንደሚያወራኝ አላውቅም። ዘንድሮ እግዚአብሔር ነገሮችን ሁሉ ይዘጋጋ ነገሮችን ሁሉ ይቆላልፋል። ያንተ ነገር ግን በክብር ያንተ ነገር ግን በኃይ ያንተ ነገር ግን በስማሬ በአደባባይ ይገለጣል። እንዴት ይሆናል አይደለም ሆኖ ያለ ሰው አለ አይደል? ሰው አለ አጣገበና ካደርገው እንደ ካንተ ጉዳይ በል ዛሬ ያልቃል። ቀጠሮ የለም ዛሬ ያልቃል። ይሮ ዛሬ ያልቃል ብሎ ወዮ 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 እዚህ ጋር የኪዳን ዘር አለ ወይ? የኪዳን ዘር አለ ወይ? እኔ እያልኩ ያለ ኦሮሞ አላልኩም፣ ሲዳማ አላልኩም፣ ከምባታ አላልኩም፣ ጌዲዮ አላልኩም። የኪዳን ዘር አለ ወይ ነው። የኪዳን ዘር አለ ወይ? ነገሪ በአደባባይ ይገለጣል። ሸከዳዘታ ረማሸላ አንዳንዱ እንዳለ አንተ ለምንድን ነው በመንገድ ላይ ልሳን የምታወራው አለ። እኔ አልኩኝ ከማንም ጋር መግባባት ስለማልችል፣ ከማንም ጋር መስማማ ስለማልችል፣ ከማንም ጋር ዝምድና መፍጠር ስለማልችል እነ ገብርኤል እነ ሚካኤል ይሻሉኛል። ዙቴሪያ ዘታ ኡርባህ ካቶሪያ ዘታ ሪያ ሸሪያ ባሳያ ዛሬ እነግራለሁ ከዚህ በኋላ ከሰው ጋር የማይስማሙ ከእግዚአብሔር ጋር የሚስማሙ ከእግዚአብሔር ጋር አንድ የሚሆኑ ጀግኖች ይቀባሉ። መገለጡ ካለ በውስጥ ውስጥ ራእይ ካለ እንደዚህ ያደርጋል። መስሪያ ቤቱንም ሩሸኔ ዘካታ ዘነ ማሻ ያሩ ዘካቴ ሩሸኔ ዘካታ ሰዎች አንተ ምን አሞሃል እንዴ? አው አሞኛል። ዘቴሪያ ሻታ ወሪያ ታካታ አንተ ተበላሸ እንዴ? አው ተበላሽቻለሁ። ከዓለም ጋር አልስማማም፣ ከወሬ ጋር አልስማማም፣ ከገዳይ ጋር አልስማማም፣ ከአሳዳጅ ጋር አልስማማም። ራቻታ ራቦ ሴሪያ ወሪያ ታካታ ዛሬ እነግራለሁ ጽንሳችሁ ይዘላ። አንዳንዶች ላይ ልሳ፣ አንዳንዶች ላይ መገለጥ፣ ለአንዳንዶች ላይ ከፍታ፣ አንዳንዶች ላይ ክብር ዛሬ እግዚአብሔር ያስቀል። ዘንድሮ በየትኛው አቅጣጫ ወደ ውርደት አትሄዱ፣ በየትኛው አቅጣጫ ወደ መቃብር አትሄዱ፣ በሁሉ አቅጣጫ ወደ ክብር። ኳየሩን የጸሎት ቲም አደረኩት። ጌታን ጸሎት ብቻ
አንዷ ብድግ አለች ኤኮ የጸሎት ቲም አይደለም አለች እና ኤኮ አይደለም እና ታዲያ ምን እናደርግ ባክ በቃ ጸሎት ቀንሳለች ራጄ ላፕ እግዚአብሔር እንድልሻላል የጸሎት ቲም ስትሆን ያላ ማረግ ነው እግዚአብሔር እንድላል እግዚአብሔር እንደዚህ ይላቸዋል ለዋታንን እየቀጣው ወደ ክብር አሻግራቸዋል ችግር መከራው ምንም አይደል የኋለኛው ክብር እጅግ ይበልጣልና ልቤ ምህን አውቆ ነፍሴ በጌታ ጸናች ልቤማ ወዶቷል ያንን ክብር ሰማይ አለው ውስጤማ ናፍቆታል ወሬ የሌለበትን ክብር እሱን ሲያስብ ሁሉን ይረሳል አዬ የምድሩን ትቶ የሰማዩን ይላል ዛሬ እነግራለሁ ከልብስ የሚወጣ ሰው አለ ከጫማ የሚወጣ ሰው አለ ከመኪና የሚወጣ ሰው አለ ከቤት የሚወጣ ሰው አለ አንድ ሰው ወደ ክብር ይገባል አይችልም ከሚመጣው ክብር ሲያምረው ይቅር እንጂ ያክፉ ጠራቴ ሰማያ ወረን ክብር መፈጸም ግድ ነው ልክም እንዴ ኧረ ተነስ ስበክ ስበክ ተንቢይ ተንቢይ ጸልይ ጸልይ ዘንድሮ እነግራችኋለሁ በዚህ መንገድ ላይ ትሞላላችሁ ከመንፈሴ አፈሳለሁ ያለው ያ አሁን በኔ ላይ ተፈጽሟል ነው እና ምንድነው እ የምትናገሩት ቋንቋ የማንንም ልሳን ይባላል ዘንድሮ ነግራችኋለሁ የማንንም ቋንቋ እግዚአብሔር አፋችሁ ላይ ያስቀምጣል አጠገብላለሁ ንይበሉ አዶንያስ አይቀድምም በሉ ግን ያስቸኩልሃል በሉ አዶንያስ ግን ምን ያደርጋል ታቃላችሁ የዳዊት ወንድሞች የዳዊትን ክብር አፈጠሩ ምን ብለው አንተ ልብን ተንኮል መሻ ታቃላችሁ እጅ አንተ ምን ታደርጋለህ ዘንድሮ ነግራለሁ የሚነካቁ ሁሉ አድራሻ ነው የሚያስቀይሩ ወደ ክብር እኔ አላውቅም አንድ ሰው ዛሬ እነግራለሁ የሚነካካ ሁሉ የሚገፋ ሁሉ የሚጠራ ሁሉ ወደ ክብር ይሸኛል ከራከር ሰፈርተኛ ሆኖ ሊቀር ነው ምን አከራከረኛል ከወንድም ጋር ክርክር ያስፈልግም አልፎ መገለል አልፎ መገለል የምን ክርክር አጠገብላሉ ከወንድም ጋር ትግል ያስፈልግም ጥሎ መሄድ ነው ከዛ ዳዊት ማለት ነው ወዲያው ሲከራከሩት ይመቻቸዋልና ሲሎ አልሰማማው ነገር እስኪ ኢንፎርሜሽን ተለበለበላል እኔ ጊዜ የለኝም ማለ ለካ ክብር ያለበት ሰው የሆነ ቦታ መቀመጥ አይችልም እንደዚህ ነው የሚያደርገው እንደዚህ ዘንድሮ ነገር አለ የተቀመጣችሁበት ቦታ ያላችሁበት ስፍራ ስለማይመጥናችሁ ወደ ክብር መፍጠን ይሆናል እና ምንድነው የምትለው አሁን ቶሎ ነገር ለአባቱ ግብር ይቀርሳል እሺ ሌላስ ልጁን ይሰጣል ከንጉስ ጋር ይኖራል እሄ ነው ቴንክ ዩ አመሰግናለሁ የት ነው ንጉሱ ጋር ውሰደኛ ሆናል ስንት እድሜ ከሱ ቢበልጥ የ17 አመት ልጅ ውሰዱኝ ይላል የስንት 40 አመት 30 አመት ለዛ ቆን 17 አመታችሁ ነው ማለት እና ምንድነው ውሰዱኝ ወደ ንጉሱ አለ ወደ ንጉሱ መጣ ንጉሱ ያለ አቤት እንሰው የኔ ከተማው አለ
ንጉሱን ይላ እቆ ጦር የተማረ ሰልፍ ደም አያገባኝ ምን ይስራልም እንደዚህ ለአንበሳና ድብ መቀጥቀጥ ነው ዘንድሮ እንደሆነ አንተ ላይ እግዚአብሔር ከሚገልጠው ክብር የተነሳ አሜን እና ቆይ አንዴ ሳሚና አንዴ ዳዊት እዩ ብለቁ ሲያለብሰው እንደዚህ ሲያለብሰው ለዳዊት አልተመቸው እጁ አይታይም እግሩ አይታይም ምንም አይመቸው ወዲያው ዳዊት እንደዚህ ያደረገ እሄ ማይመጥነኝን አልፈልግም ማለ እሄ እስኪመጣ እስኪደርስበት ድረስ እዚህ ይቀመጣል እና ዘንድሮ እንደዚህ ይሆናል እዚህ አታራ ዘታ እስከቀደሙ መሄድ አልቻለም እስከቀደሙ ታስሮ ቆሞ የነበረው ልጅ ልብሱ ሲወርቅለት እንደተራመደ የተጫነባችሁ ቀንበር እናንተ ላይ የተጫነው ማንኛውም ነገር ከዚህ ሰዓት ጀምሮ እግዚአብሔር አወለቀ ቶቹ ስም ሲሰድበው ዳዊት በርከካለና እንደዚህ አለ እቺ ተጠር ያንተ ተጠር ናት እቺ ተጠር የክብር ተጠር ናት እቺ ተጠር የድል ተጠር ናት እንደዚህ አለ በተገዳደርከው በእስራኤል አምላክ ስም በጭፍሮቹ አምላክ ስም እመጣባለሁ እንደዛ ሲል ማለት ነው ሰማይ እንደዚህ ያደረገ ምድር የግሬ መረቅ ሰማይ መኖሪያ ምድር የግሬ በዛ እንደዚህ ብሎ እግሩን አመቻቸ ሰማይ ከዛ ይህ ነው ለዛው ደቃሉ ገና ዳዊት ተጠር ሲወረውር እግዚአብሔር ቆላ ሲገፈጥሮ ጎልያድ ሲል ዳዊት የሮጠው ተጠሩን ስለወረወረ ሳይሆን ጎልያድ ያለውን ሼፍ ሊያወጣ ነው ዘንድሮ እንደዚህ ሆናል ጠላት ጋር ያለውን ምርኮ ጠላት ጋር ያለውን ሼፍ ጠላት ጋር ያለውን ጦር እግዚአብሔር አሳልፎ ይሰጣል አጠገብላለሁ ንበር ዘንድሮ በል ታልፎ ይሰጣል እና ይሄን ልብስ እንደዚህ በድል ተሻግሮ የመጣው ልብስ አዶንያስ ሊወስድ ፈለገ የዳዊት ልብስ ተራ ልብስ ሳይሆን የክብር ልብስ ነው ከዛ አንግሱልኝ አለ አዶንያስ ነገሰ ተብሎ በተወራበት መንደር ያለ እዚህ ሰፈር ግን ጮቱ በረታ በአንተ ተራ ጮት ይበረታ በአንተ ተራ ደስታ ይበረታ አጠገብ ያለው በአንተ ተራ በለው ምድሪቷ ታስተጋባለች በለው በአዶንያስ ጊዜ ሰፈር ነው የተናወጠው መንደር ነው የተናወጠው በሰለሞን ጊዜ ግን ሀገር ተናወጠች ጩኸት በረታ
ከተማይቷ ሁሉ አስተጋባ። ከዛ አዶንያስ እንዲያል የምሰማው ዜና ምንድነው ስል አንተ ስለነካ እግዚአብሔር ደግሞ ዳዊትን ነካ፣ ዳዊት ደግሞ ሰለሞንን ቀባ። አሁን ተረኛው ሰለሞን እና አሁን ማምረጥ አለባል። ቅድም ነግሻለሁ ብሎ ባወራው አፍ አሁን ደግሞ ጀርባውን አዙሮ ሮጠ። በዚህ ዓመት እንደዚህ ይሆናል። ኳላ እየወከ ያለ፣ ኳላ እየሰደበ ያለ፣ ኳላ ነገርህን እያበላሸ ያለ ቀኝ ኋላ ይዞራል። የትንሳኤውን መንፈስ የትንሳኤውን አውቅ ዘንድ እመኛለሁ አለ፣ ግን ማወቅ አልቻለም። ታዲያ ጳውሎስ እኔ መንፈስ ነኝ ለምን አላለም? በምድር ላይ የጳውሎስን ያክል ያገለገለ የለም። ጳውሎስ ግን እኔ መንፈስ ነኝ አላለ። እንዴ ከእናንተም የማንስ ደካማ ግን አለ በድካሜ ኃይሉ ተገለጠ። ለዛ እኮ ነው ለወንጌሉ ሲለየኝ አለ ከስጋና ከደሜ ጋር እንኳን አልተማከርኩም። ታውቃለህ መማከር አትችልም። በቃ እግዚአብሔር ክብር አንተ ላይ ሲመጣ፣ መገኘቱ አንተ ላይ ሲመጣ። ስለዚህ አጠገብ ያለው ደግሞ አዶንያስ በለው አይቀድምህም። ምድሪቷን ማስተጋባት ጀመረች። ምድሪቷን መጫው ጀመረች። ምድሪቷ በቃ ስትናወጥ እንደዚህ ሰለሞን ነገሰ። ደግሞ እንዲህ ብላችሁ አውሩ። ምንድነው ሰለሞን ነገሰ? የንጉስ ልጅ ሰለሞን ነገሰ ብላችሁ አውሯል። የንጉስ ልጅ ሰለሞን ያ የማ ልጅ ነው? የንጉስ ልጅ እኮ ነው። ግን ምን እንዳደረገ ታውቃለህ? ከንጉስ ፍቃድ ውጭ ሄዷል። እግዚአብሔር ያከበረውን ስለናቀ እግዚአብሔር ናቀው። ይሄ ግን ቤት ቁጭ ብሎ ይሄ ሁሉ ሲሰራ አያውቅም ነበር። ሰለሞን ምንም አያውቅም። ገብቶ አልተከራከረም። ንጉስ ነኝ አላለም። ባለቀ ነገር ላይ ነው እግዚአብሔር ያቆመው። በዚህ ዓመት እንደዚህ ይሆናል። እግዚአብሔር ባለቀ ጉዳይ ላይ፣ በተጠናቀቀ ነገር ላይ ያቆማቸዋል። አጠገብ ላለው ነው በለው፣ ባለቀ ነገር ላይ ትቆማለህ በለው። ንገረው፣ ባለቀ ነገር ላይ በለው እስኪ። እግዚአብሔር ያቆመሃል። ወዲያው እንደዛ ሲል ሰለሞን ወደ ንግስና ከመጣ በኋላ እነዛን ሶስቱን ጠራቸው። በአባቴ ዘመን ያደረግከውን ታውቃለህ ምናምን። አንዱ ሮጠ ሄደና ቤተ መቅደስ ላይ መጥቶ የመሰዊያውን ቀንድ ያዘ። ከዛ ሰለሞን እንዲያለ ጥሩት፣ ውደቁበት አለ። መጡ። ከዛ እንዲያለ ውጣ፣ አልወጣም፣ እዚህ ግደሉኝ አለ።
አንዳንድ ሰው ማለት ነው ቤተክርስቲያን ገብቶ የሞት ቀን ከመጣ የሚያመልጥ ይመስላል። አታመልጣት። እንንም ወቂ ግደለው። አልወጣም አለ። እዛው ግደለውና እርሻ ውስጥ ቀበረው። ዘንድሮ እንደዚህ ይሆናል። በሽታ ካንተ ላይ ይገደላል። ማጣት ካንተ ላይ ይወገዳል። ጉስቅልና ካንተ ላይ ይወገዳል። ዘረኝነት ካንተ ላይ ይውልቅ ይላል። ከዛ እንዲህ አለ፣ የኤሊ ልጅ ነበር ከዛ ዘር የተረፈ ካህን የሆነ ጥራው። በአባቴ ዘመን በአባቴ ላይ ያደረግከውን አውቃለሁ፣ ግን አሁን አዶንያስን ስላልተባበርክ አለ። እስል ገበሬ ሁን አለ። አንተ አሁን ገበሬ ነህ እንጂ ካህን አይደለህም አለ። ገበሬ ነህ አርሰ ኑር ነው። አዎ እሺ። እዛ ሳማን ጠራ። ና ሳማ። አቤት። ከኢየሩሳሌም ከወጣ ከዚህ ከተንቀሳቀስክ እገልሃለሁ፣ ይሄን አደርስብሃለሁ፣ ይሄን አደርግብሃለሁ አለ። አይታችኋል። አንድ የተቀባ ንጉሥ ወዲያው መግደል አይችልም፣ ግን ትእዛዝ ይሰጣል፣ እገልሃለሁ። በዛን ጊዜ ፍርዱ በአንተ ላይ ይሆናል። እንዳትወጣ ከእስራኤል ምድር ከኢየሩሳሌም ከተማ። ታውቃላችሁ፣ ዘንድሮ ያስጨነቃችሁን እግዚአብሔር በሆነ ቦታ ያስረዋል። ምን ነው ፈራችሁ? ያስጨነቀን ዘንድሮ እግዚአብሔር ያስረዋል። በሽታ ከሆነ ያስራል። ማጣት ከሆነ አጠገብ ላሉ ያስጨነቀው ሁሉ ይታሰራል ብለው ከዛ እንዲህ አለው፣ አንተ አርሰ በልተን ኑር አለው። ከዛን በኋላ ንጉሥ ሶስት ዓመት ሙሉ ተቀመጠ። ከሶስተኛው ዓመት በኋላ ጀስ የሳማ ሎሌዎች ወደ ሌላ ቦታ ገቡ። ለሳማ ተነገረ። ሳማ አቤት። ያንተ ሁለቱ ሎሌዎች ወደዛ ወደ ማዶ ተሻግረዋል፣ እንዳትሻገር ብሎታል ንጉሥ። ረሳ። በቅሎን አነሳና እየሮጠ ተሻገረ። እንደ ተሻገረ እግዚአብሔር ሰው ላይ ያደረገውን ክፉ፣ እግዚአብሔር ሰው ላይ ትላንት ያደረገውን ክፋትን እግዚአብሔር ስለቆጠረ ደም ስላፈሰሰ እግዚአብሔር እንደዚህ አለ። መጣና ሰለሞን እንደዚህ አለ፣ ጥሩልኝ አለው። ና አትውጣ ብዬ ካልነበር አትንቀሳቀስ ብዬ ካልነበር እንዴት ተንቀሳቀስክ? ሲል የተንቀሳቀስክ ቀን እገልሃለሁ ብዬ በእግዚአብሔር ስም ምዬ ነበረ እና አሁን ትሞታለህ። ወዲያውኑ ውደቁበት አለው። ወደቀ። ደሙ በአንተና በአባት ቤት ላይ ይሁን፣ በእግርህ ላይ ይሁን። ትላንት የዳዊትን ኃያላን ወግተ ገልሃልና ተቀላሽ። ትላንት ኃያላንን ገሏል። ትላንት የተቀቡትን ገሏል። ትላንት ምርጥ የተባሉትን ገሏል። ዛሬ እግዚአብሔር ቀን ቆጥሮ ተበቀለ። እነግራቸዋለሁ፣ እያቀጨጨ ያለው ያንተ ነገር ዘንድሮ እግዚአብሔር ያቀጭጨዋል። ወይን አጠገብ ያለው እንደው ያንተ ነገር በለው እስኪ፣ እየሰፋ እየጨመረ ይሄዳል። ንገርና ይሄዳል በለው። ያንተ ነገር በለው አያንስም። ወዲያው ነገሮችን ካመቻቸ በኋላ ነገሮቹን ከጨረሰ በኋላ መጽሐፍ ቅዱስ እንደዚህ ይላል፣ የሰለሞን መንግስት ጸናች። አሁን ከዚህ በኋላ ያንተ ነገር አይናወጥም። ከዚህ ቃል በኋላ ያንቺ ነገር አይናወጥም። ሀገሬ ስም ያንቺ ነገር አይናወጥም። እግዚአብሔር ነገሩን ያጸነዋል። አጠገብ ያለው ያንተ ነገር በለው እስኪ ይጸናል። ሰለሞን ግን ማድረግ የሚችል ልጅ ነው። የሚያደርገው ግን በጥል አይደለም፣ በጥበብ ነው። ከዚህ በኋላ እየተጣላ አይደለም፣ በጥበብ ነገሮቹን ትጨርሳለ። ወይ አላውቅም፣ አንድ ሰው አደገኛ ጥበብ የሚወርቅበት ሰው አለ፣ ኃይለኛ ጥበብ የሚወርቅበት ሰው አለ። ዳዊት ተጨንቋል፣ ሰለሞን ግን አንድ ሰከንድ አልተጨነቀም። እነዚህ ብርቱ የተባሉትን ለማስወገድ ሰለሞን በቃል ነው ያሰረው። በዚህ ዓመት እንደዚህ ይሆናል። ያንተ ነገር በእግዚአብሔር ቃል ውስጥ ይሆናል። አጠገቢያ ያንተ ነገር በለው በእግዚአብሔር ቃል ውስጥ ይሆናል። ከዛ መካከል በለው ነቅሎ የሚያወጣ አይኖርም። አይታችሁ እንደሆነ ሰለሞን በመንግስቱ ጸናችልና ከሁሉም ነው ያገባው። ከሁሉ ባለ ንጉሥ ከተባለ ሁሉ ልጅ አግብቷል። ማንም ደግሞ አማቹን መውጋት አይችልም። ሰለሞን የምስት ችግር አይደለም ያገባው፣ ላለመዋጋት ነው ያገባው። እቺንም አገባ ያቺንም አገባ ያቺንም አገባና ቁጭ አደረገ። ሁሉንም አግብቶ ቁጭ ሲያደርግ ሊዋጋ አይደለም። ማንም አማቹን የሚወጋ የለም።
ወይ እ አማቼ ነው ብሎ ነው ዞር የሚለው። ሰለሞን መንግስቱን ያጸናው በጥበብ ነው። በዛ ዘመን ብዙ ማግባት ይፈቀዳል። አሁን አንድ ብቻ ሺህ ማግባት ትርፍ የለውም፣ ድጋም ነው። ግን ሰለሞን አገባቹ አስቀመጥ እዚ ሲያስቀምጥ ሁሉንም ድንበር ላይ ያስቀመጠ ይመስለኛል። ሁሉንም ቦርደር ላይ ስላስቀመጠ ሲመጡ ልጃቸውን ያያሉ። ነው እንዴ ይመጡና ነው እንዴ ዘንድሮ እንደዚህ ሆነ ሊወጉ መጥቶ ያዩና ውይ የጌታ ልጅ ነህ እንዴ? ታቃላችሁ አዶንያስ ለዳዊት የተመረጠች አንድ ልጅ ነበረች። አመጡና ዳዊት ስላረጀ ሰውነቱ ይሞቅ ዘንድ ብሎ ሚታምር ቆንጆ ድንግል አምጥቶ ሰጡት። መጽሐፍ ቅዱስ ሲናገር ዳዊት አላወቃትም ይላል። ምንም ሳያደርጋት ሞተ። እስራኤል ሁሉ ደግሞ ምን ያውቃል? የዳዊት ሚስት እንደሆነች ያውቃል። አዶንያስ ወደ ሰለሞን እናት መጣና እንደዚህ አለ። በጣም የሚገርመው ነገር እባክሽን የአባቴን ሚስት ለእኔ ሰለሞን እንዲሰጠኝ ንገርልኝ፣ እባክሽን ላግባት ነው እንደ ምን ታዲያ ምን ችግር አለው ብላ ወደ ሰለሞን ስትመጣ፣ ሰለሞን ደግሞ በጣም ጠቢብ ነው ጥግ። እናቴ አለ ብትጠይቅኝ ለወንድም ቤት ትንሽ ነው ምን ትጠይቅኛለሽ? መንግስቴን አልሰጠውም እንዴ አለ። የንጉስ ሚስት ያገባ ንጉስ ነው። ልጁ የፈለገው ሚስትነቱን ሳይሆን ንግስናውን። የልጁ ተንኮል የንጉስ ለምንድን ነው የድሮ ሰራዊቶች ትላልቅ አመራር ጆን ባለስልጣናቶች ሚስት አይገሉም የሚገሉት ባሉ ባል ከገደሉ በኋላ ሚስት ይወስዳል። ለምን ቢባል እሷ እሺ ብላ ከተገዛች እኛ እንገዛለን ነው የሚሉት። ስለዚህ እስራኤል ሁሉ የሰለሞን የዳዊት ሚስት ያቺ የመጣችው ዳዊት ጋር እንደተኛች ከዳዊት ጋር እንዳደረች የዳዊት ሚስት እንደሆነች ያውቃል ህዝብ ሁሉ። ግን ቤት ውስጥ ያለው ዳዊት እንዳላወቃት ያውቃሉ። ስለዚህ ይሄኛው ደግሞ ማንም እንዳልነካት ያውቃሉ። በምድሪቷ ላይ ከእሷ መቶ እጥፍ የሚበልጡ ቆንጆች አሉ። ቆንጆቹን አይደለም የፈለገው እሷን ነው የፈለገው። የፈለገው ጉዳይ እንደዚህ ነው። እሷን ከወሰደ በኋላ ይገባታል ይላል። የንጉስ ሚስት የምትሆን ንግስት ንግስት ናት፣ አይሻልም ንግስት ነው። ስለዚህ አዶንያስ ተንኮለኛ ነው። ከዛ ሰለሞንን ይሁት ለምን እናቴ እሱን ብቻ ጠየቅሽኝ መንግስቴን አልሰጠውም እንዳለ እና አሁን ግን ገለዋለሁ። መፈንቅለ መንግስት በጥበብ ሊያደርግ ሲል ሰለሞን ጠብብ ስለሆነ ነገሩን አቆመ። ዛሬ ማታ እንደዚህ ሆናል። በጥበባቸውና በተንኮላቸው ያንተን ነገር ሊዘጉ የተዘጋጁትን ያንተን ነገር ለማበላሸት ያኛውን ይዞ ያችን ይዞ እችን ይዞ ያንተን ነገር ለማበላሸት የተነሱትን እግዚአብሔር በአደባባይ ይገለብጣል። አይታችኋል። ያ ተንኮለኛ ነው፣ ይሄ ግን ጠቢብ ነው። መንግስቴን አልሰጠውም ማለት እኮ ለምን ወቅቶ ተዋግቶ አይወስድም እያለ እኮ የራሱ የሆነ ከተማ አለው እኮ። ለምንድን ነው ወንድሙን መጥቶ ወንድም የባክን ምክትል አድርገኝ ለምን አላለም? የንጉስ ሚስት ያገባ ንጉስ ነው። ተራሁን ንጉስ ነው የምትሆን። ንግስት ነው ያገባው። ንግስት ደግሞ የንጉስ ሚስት ናት። አያችሁ። ለምንድን ነው የሰለሞንን እናት ያልጠየቀው? ቶንኮሉን ይሁ ዘንድሮ ነገር አሉ። በየትኛውም መንገድ ሊሄዱ ይችላሉ። ያንተን ነገር ግን ሊያሳንሱ አይችሉ። አጠገብ ላለው እንዲህ በለው፣ የተቀባ ሰው በለው እስኪ፣ ኪዳን ያለው ሰው በለው እስኪ፣ ማነስ አይችልም በዚህ ዓመት በለው እስኪ። እየጨመርክ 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 ትሄዳለህ። እርግጠኛ ሆኜ እነግራለሁ፣ ቀድሞ የሮጡ እያሉ ከኋላ ያለው አንተ ከኢየሱስ ጋር ትቀድማለህ። አጠገብ ላለው እንዲህ በለው፣ ማንም አይቀድምህም በለው። ንገረው፣ ማንም አይቀድምህም በለው። እግዚአብሔር ወዳየልህ ክብር ትገባለህ። እርግጠኛ ሆኜ እነግራለሁ፣ ይሄን እየተናገርኩ ለብዙ ሰዎች ምልኳችሁ እየተመለሰ ነው። በየትኛውም ጥበብ ያንተ ነገር አያመልጥህም። በየትኛውም አካሄድ ሂዱ፣ እግዚአብሔር አዙሮ ይሰጥሃል። አጠገብ ላለው ዘንድሮ በለው፣ እባክህ ያንተ ነገር ወደ አንተ ይመጣል። ትንቢት አለኝ፣ እግዚአብሔር ምስክሬ ነው። አንተን እነ እንትን አይቀድሙም፣ አንተን እነ እንትን አይቀድሙም። አንተማ ይሄን ይዘ፣ አንተ ወንጌል ይዘ፣ አንተ ቃል ይዘ፣ አንተ ኪዳን ይዘ እናገራለሁ፣ እግዚአብሔር ወደ ክብር ይሸኛል። አትቀደምም በለው። ያው ጥሪ ኖሮባችሁ አሁን ጉዳይ እኔ አዶንያስ ምናምን አይደለም። አሁን ጉዳይ
ጉዳይ እንደዚህ ነው። የተቀባ አይቀደምም፣ ጥሪ ያለበት አይቀደምም። አዶንያስ የለም፣ ሰለሞን የለ፣ እነ ሳማ የሉም፣ እነ አብያታ የሉም። አሁን እኮ ያለው አንተ ነህ። እግዚአብሔር ቃል በቃል እንደዚህ ነው፣ ልጆቼ አይቀደምም። ያው የተቀደማችሁ የመሰላችሁ፣ ያረፈዳችሁ የመሰላችሁ፣ ወደ ኋላ የቀራችሁ መሰላችሁ፣ ነገራችሁ ወደ ኋላ የተበላሸ የመሰላችሁ፣ የልጆቻችሁ ነገር የተበላሸ የመሰላችሁ፣ እንደ እግዚአብሔር ነቢይ ልንገራችሁ፣ በዚህ ዓመት የእናንተ ነገር ከኋላ ወደፊት ይወረወራ። የሐና መዘግየት የሳሙኤል መምጣት ምክንያት ከሆነ የአንተ መዘግየት የክብር ዘመን እንደሆነ ወቅ አጠገብ ያለ የዘገየኸው በለው ለክብር ነው። ንገሩ አንተ ኮብል ተረኛ ነህ። ተረኛ ስለሆንክ ማንም አይቀድምህም። ንገሩ ማንም አይቀድምህም። ታውቃለህ እግዚአብሔር ሊያከብር ሲፈልግ እድሜ አያይም። እግዚአብሔር ሊያከብር ሲፈልግ ጾታ አያይም። እግዚአብሔር ሊያከብር ሲፈልግ እንትን እንትን አያይም። ዶክመንት አይጠይቅም። ዘንድሮ እነግራለሁ፣ አማኝ ብቻ ነው የምፈልገው። አንድ የሚያምን ሰው ካለ እግዚአብሔር እንደዚህ ያደርጋል፣ ነገርን ወደ ክብር ያሻግራል። በነገራችን ላይ ለተቀባ ሰው ሰፊ በር የለም፣ ጠባብ በር አለ። ለምን እንደሆነ ታውቃላችሁ? አንተ ባለፍክበት መንገድ እሱ ማለፍ ስለማይችል። ሰፊ ከሆነማ ጠላት ያልፋል፣ ጠባብ ላይ ግን የተቀባ ያልፋል። ዘንድሮ እንደዚህ ይሆናል። አንተ ባለፍክበት መንገድ አሳዳጅ ያልፍ። አንተ ባለፍክበት መንገድ እንዲህ በል እስኪ፣ ዘንድሮ በል እስኪ፣ በእኔና ጉዳይ ላይ ልዩነት ይሆናል። እኔ አልፋለሁ፣ እሱ ይቀራል። እነግራችኋለሁ፣ እሱ ሰጥሞ ይቀራል፣ እሱ ተውጦ ይቀራል፣ እሱ እዛ ይቀራል። አንተ ግን ወደ ክብር ትሻገራለህ። እኔ አላውቅም ለምን እያስወራኝ እንደሆነ። ብዙ ቆየው መሰለኝ። አጠገብ ያሉ ያዝና እንዲህ በለው፣ ዘንድሮ በል አትዋረድም፣ ወደ ክብር ትሸኛለህ። ንገረው፣ እርግጠኛ ነው ትሸኛለህ በለው። ንገረው፣ እርግጠኛ ትሸኛለህ በለው። ቆይ ከዚህ በፊት እግዚአብሔር የተናገረው ሰው አለ ወይ? በራእይ የተናገረው፣ በነቢያት የተናገረው፣ የሆነ በቃል የተናገረው ሰው አለ ወይ? ካለ ብቻ እጅ ብድግ ያድርግልኝ። የተናገረው ሰው አለ ወይ? እጃችሁ ከፍ አድርጉ፣ እጃችሁ ከፍ አድርጉ። አንስታችኋል አይደል? እርግጠኛ ሆኜ እነግራችኋለሁ፣ የተነሳ እጅ ሁሉ ለሚያይ ሰው ይታያል። በዚህ ዓመት እንደዚህ ይሆናል። ያንተ ነገር በክብር እንዲህ በአደባባይ ይገለጣል። ያንቺ ነገር በአደባባይ ይገለጣል። እኔ ምን እያየሁ ነው? ጥቃቅን እባቦች ከሰው እግር በታች ወጥተው ሲሄዱ እያየሁ ነው። እግዚአብሔር ምስክሬ ነው። የብዙን ሰው እግር ያሰሩ እየነደፉ ሰው እግሩን የታሰረ እንጂ አይምሮ አይደለም። የታሰረ እግር ላይ ያሉ ብዙ እባቦች ወጥተው ሲሄዱ አይቻለሁ። እግዚአብሔር እንደዚህ ያለኝ መርዛማውን ነቅይ ይለዋለ። ጥሪ እያለባችሁ፣ ፕሮግራም እያለባችሁ፣ አጀንዳ እያለባችሁ፣ ቅባት እያለባችሁ፣ ጥሪ ያለባችሁ ተሳስራችሁ ቁጭ ያላችሁ፣ ከዛሬ ጀምሮ ስሙኝ፣ ከዛሬ ጀምሮ ስሙኝ። እግዚአብሔር እንደዚህ ያደርጋል፣ ያንተን ነገር ያፈጥናል። አጠገብ ላሉ ነካ አድርገውና አትያዝም በለው፣ ንገረው፣ አትያዝም በለው፣ አትገደብም በለው። ዘመኑ በለው የክብር ዘመን ነው፣ ንገረው፣ የክብር ዘመን ነው። አጠገብ ላለው እንዲህ በለው፣ መያዝ ቢፈልጉ እንኳን በለው፣ አሁን መኮተት ቢፈልጉ እንኳን በለው፣ እንደ ዮሴፍ ልብስን ጥለህ፣ እንደ ዮሴፍ ጨርቅ ጥለህ፣ እንደ ዮሴፍ ጓርታቸውን ጥለህ፣ እንደ ዮሴፍ ድግምታቸውን ጥለህ፣ እግዚአብሔር ምስክሬ ነው፣ ወደ ክብር ትፈጥናለህ። ጴንጤ አለ ወይ? እኔ ጴንጤ ብቻ እጅ ያንሳልኝ።
በደም የተገዛ ህዝብ አለ ወይ? በደም የተዋጀ ሰው አለ ወይ? ያመለጠ ሰው አለ ወይ? እርግጠኛ ሆኜ እነግራለሁ፣ ቀበርን ስሉ፣ አበቃለ ስሉ፣ ጨረስን ስሉ እግዚአብሔር በአደባባይ ላይ ያከብራል። አሁን ስሙ፣ በቃ የውርደቱ መጨረሻ ነው። በቃ አበቃለት። ከእንግዲህ በኋላ በቃ ቀበር ነው ብሎ ሲጨርሱ አንተ ምን ትላለህ? ኮራ ዘናብ ያለ ዘናብ ያለ ባንተ ክብር ስላየው ሞገስ ስላየው ልቤ ተደላደለ ሆነለት በቃ ባንተ አምሮ ተወቦ ነገር ሲሳካ በቃ ቀበር ነው። ጉድጓድ ከተነዋል፣ ነገሩን ሁሉ ዘጋግተናል። ከእንግዲህ በኋላ እንደሱ አይነት ሰው አይኖርም፣ እንገለዋለን፣ ሀገር ለቆ ይጠፋል ሲሉ አንተ ምን ትላለህ? እንዲህ ነው፣ እንዲህ ነው፣ ወይ ወይ፣ እንዲህ ነው። ያሻራዘ ነገር ሲሳካ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር የችግር ጊዜ የማን ጊዜ ጊዜ የለቅሶ ጊዜ እንዲነው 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 ለካ እግዚአብሔር ሲያስ ወይ እንዲነው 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 ለካ እግዚአብሔር ሲያስ ነገር እንዲነው ኮና ዘናብ ያለ ዘናብ ያለ ባንተ ክብር ስላየ ሞገስ ስላየ ልቤ ተደላደለ ሆነለት በቃ ባንተ አምሮ ተወው እንዴት ሆነ ነው እንዲነው ለካ እግዚአብሔር ሲያስ ነገር ሲስ ሰው ሰው አለ ወይ? እሱ መስበክ አይችልም። የእሱ ነገር ከዚህ በኋላ ጨርሰናል። እግዚአብሔር ከእሱ ጋር የለም። ተቀበረ፣ ሸተተ፣ ከዚህ በኋላ ገለለዋል ሲሉ አንተ ምን ትላለህ? እንዲህ ነው፣ እንዲህ ነው፣ ወይ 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 እግዚአብሔር ሰው ወይ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሳሰ የችግር ጊዜ የማን ጊዜ የሐዘን ጊዜ የለቅሶ ጊዜ እንዲህ ነው እንዲህ ነው እንዲህ ነው ለካ ወይ ነገር ሲሳካ እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስ የጌታ የጌታ ልጅ የኢየሱስ ልጅ ወየ ኮራ በለጅ የአባቴ የአባቴ ልጅ የኢየሱስ ልጅ ጩወ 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 እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ በሽብሸባ ትጠል ኮራ ዘናብ ያለ ዘናብ ያለ ባንተ ክብር ስላየ ሞገስ ስላየ ልቤ ተደላደለ ሆነለት በቃ ባንተ አምሮ ተወው እንዲህ ነው እንዲህ ነው እንዲህ ነው ለካ እግዚአብሔር ሲያስብ እንዲህ ነው እንዲህ ነው ሰው አለ ወይ? የስ ሰው አለ ወይ? የጌታ ልጅ ወይ የኢየሱስ ልጅ ወይ አንተ በእንደነ ወይ ጃራ ዛታራ እነግራለሁ አይኑ ያየ ወደ ክብር ትሸኛለህ።